ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በኩከራጃ ወይም በኦትሚል በዳቦ ዱቄትና በሙዝ በጣም ቆንጆና ጤናማ የቀረፋ ጥቅልል ዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የቀረፋ ጥቅልል ዳቦ ለማዘጋጀት የምጠቀማቸው 2 ኩባያ የዳቦ ዱቄት፣ 2 ኩባያ ኩከራጃ ወይም ኦትሚል፣ 2 እንቁላል፣ 3 ሙዝ፣ 1/2 ኩባያ ዘይት፣ 3 የሾርባ ማንኪያ ጨው የሌለው ቅቤ፣ 1 የሾርባ ማንኪያ የቀረፋ ዱቄት፣ 1 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ቡኒው ስኳር፣ 1 የሻይ ማንኪያ ቫኒላ፣ ቤኪንግ ፓውደር እና ጨው ናቸው። በማቦካበት እቃ ውስጥ 3 ሙዞች እየላጥኩ አደርጋለሁ። ሙዙ ላይ 1 የሻይ ማንኪያ ጨውና 1 የሾርባ ማንኪያ ስኳር አስገብቼ በሹካ እየጨፈለኩ አዳምጣቸዋለሁ። ሙዙ ላይ 1/2 ኩባያ ዘይትና 1 ሻይ ማንኪያ ቫኒላ አስገብቼ በደንብ አዋህዳቸዋለሁ። በደንብ ተቀላቅለዋል። እንቁላሎቹን አስገባለሁ። እንቁላሎቹን ሌላ እቃ ውስጥ እየሰበርኩና ለመበላሸታቸውን ቼክ እያደረኩ አስገብቼ በደንብ አቀላቅላቸዋለሁ። ሁሉንም በደንብ አቀላቅዬ አዘጋጅቻቸዋለሁ። 2 ኩባያ ኩከራጃ ወይም ኦትሚል ፈጭቼ አዘጋጅቻለሁ። ኩከራጃውን አስገባዋለሁ። 2 ኩባያ ዳቦ ዱቄትና 1 ሻይ ማንኪያ ቤኪንግ ፓውደር አስገብቼ መጀመሪያ በሹካ አቀላቅላቸዋለሁ። ከዛ በእጅ እሽት አድርጌ አኩቼ አዘጋጅቻለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን አኩቻ አዘጋጅቻለሁ። ጠረጴዛ ላይ ማታን ጥፌ ማቱ ለሊጡን አደርግና ዳምጫ አዘጋጅቻለሁ። እንዳምጭ አስተካከልኩት ሊጥ ላይ ከላይ 3 የሾርባ ማንኪያ ጨው የሌለው ቅቤ ሙሉ ለሙሉ ቀባዋለሁ። ከላይ ቅቤው ላይ 1 የሾርባ ማንኪያ የቀረፋ ዱቄት እነሰንስበታለሁ። ከላይም 1 የሾርባ ማንኪያ ቡኒውን ስኳር እነሰንስበታለሁ። ነጩንም ስኳር መጠቀም ትችላላችሁ። ያላችሁን የመረጣችሁትን የስኳር አይነት ተጠቅማችሁ ስሩት። ሊጡን ከጫፍ ጀምሬ ጠቅልዬ 12 ቦታ እኩል ቆራርጬ አዘጋጃለሁ። ሊጡን እንደዚህ ጠቅልዬ ካዘጋጀሁት በኋላ ማቱን እንደምታዩት ጫፍ ላይ ቁጥሮች አሉት ሴንቲሜትር። እሱን ተጠቅሜ ሊጦቹን 12 ቦታ ነው መቆርጣቸው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጦቹን 12 ቦታ ቆራርጬ አዘጋጅቻቸዋለሁ። ወደ ማበስልበት እቃ ላይ አድርጌ አበስላቸዋለሁ። ኦቨኔን አሙቄ አዘጋጅቻቸዋለሁ። ሲንመን ሩሉን አስገብቼ ኦቨኔን 350 ፋራናይት አድርጌ ለ35 ደቂቃ በስለዋለሁ። ሲንመን ሩል እስኪበስል የስኳር ማጣፈጫ ውህድ አዘጋጃለሁ። ጉርጓዳ ሳህን ውስጥ 2 የሾርባ ማንኪያ ደቃቁን ስኳር አድርጌ አዘጋጅቻለሁ። ስኳሩ ላይ ትንሽ ወተት አድርጌ ወፈር አድርጌ እበጠብጠዋለሁ። የቀረፋው ጥቅልል ዳቦ በ35 ደቂቃ ውስጥ ቆንጆ ሆኖ በስሎ ወጥቷል። ትንሽ አቀዝቅዤ
ያዘጋጀሁት እኔ ስኳር ክሬም ከላይ አድርግበታለሁ። ስኳሩ ባንድ ላይ ከሲንመኑ ጋር የሚያምር ከለር ነው የሰጠው። ለቁርስ በጣም ቆንጆ ጤናማ የቀረፋ ጥቅልል ዳቦ አሰራር ነው። በዚህ መልኩ ሰርታችሁ ሞክሩት፣ ትወዱታላችሁ። ልጆችም በጣም ነው የሚወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።